ረመዳን የመልካም ስራ የዝምድና መቀጠልና የአላህ ስጦታ የማግኘት ጥረት ወር። ምስጋና ሁሉ በተከበረው መጽሐፉ ليس البر أن تولوا وجوهكم قبل المشرق والمغرب ولكن البر من آمن بالله واليوم الآخر والملائكة والكتاب والنبيين وآتى المال على حبه ذوي القربى واليتامى والمساكين وابن السبيل والسائلين وفي الرقاب وأقام الصلاة وآتى الزكاة والموفون بعهدهم إذا عهدوا والصابرين في البأساء والضراء وحين البأس أولئك الذين صدقوا وأولئك هم المتقون لا لولا لما تجيتا يقبوا يعنك سواتر قمالك أمسرا فتوچاچون ودمسرا كنا ودمرا فاكتاچا ما زورا يدلم نقرقن ملك أمسرا بالله بمجرشاوكا بملاكتو بمزحافتو بنبياتي يامنسو غنزبنم كمودرقارا لزمدنا بالبيت الليتي موش لمسكنوش ለመንገደኞች ለማኞች ለጫንቃ ማስለቀቂያ የሰጠሰውና ስግደቱንም ደንቡን ጠብቆ የሰገደ ዘካንም የሰጠ ቃሉንም በገባ ጊዜ ቃሉን ያከበረ ሰው ስራ ነው። በችግር በበሽታና በጦር ጊዜም ታጋሾችን እናድሳለን። እነዚያ እውነትን ያዙ ናቸው። እነዚያም ተጠንቃቂዎች እነርሱ ብቻ ናቸው ማለት ነው። ብቻኛው የሆነው ለሱማ አጀጋሪ የለለው ፈታላቁ አላህ በስተቀር በእውነት የሚገዙት እንደሌለ መስክራለሁ። እንዲሁም ብያችን መሐመድ አለይሂ ሰላቱ ወሰላም የሱባሪያ መልእክተኛ እንደሆኑ መስክራለሁ። ጌታዬ ሆይ በነብያችን አለይሂ ሰላቱ ወሰላም በቤተሰቦቻቸው በባልደረቦቻቸው እንዲሁም ደግሞ በ መልካም ስራ አስካላተ ቂያማ በተከተሏቸው ሰዎች ሁሉ ሰላምህና እዝነትህ ይውረድ። ከዚህም በኋላ የተባረከው የረመዳን ወር የፈጣሪ ትእዛዝ መከበሪያ የስጦታና የእዝነት ወር ነው። እንዲሁም የጾም ስግደት የዝምድና መቀጠል የመዋደድ ሰዎች መካከል ስራን እና በአላህ ፍራቻ የሚተጋገዙበት ወርም ነው። ይህ ወር አንድ ሙስሊም በትግስት ምንዳን በማሰብ ያላህን ትእዛዝ በመከታተል የሚፈተንበት ወር ነው። አንድ ጾመኛ ራብና ጥምን በትግስት ያሳልፋል፣ የመንፈስ ልጓም ይገታል፣ የሚደርስበትን ስቃይ በትግስት ይቀበላል። አንድ ሙስሊም በዚህ ወር እንደ ቁርአን መቅራት፣ ጸሎት፣ የሌሊት ስግደት፣ ምጽዋት መስጠት፣ ሰዎችን ማስታረቅና ለሀገርና ለህዝብ የሚጠቅም ስራ መስራትና የመሳሰሉትን ወደ ታላቁ አላህ የሚያቃርቡ ስራዎችን ማከናወን ይጠበቅበታል። በዚህ በረመዳን ወር ታላቁ አላህ ዝነትና ረራይን የሚያርድ መሆኑን እንደዚህ ስላረጋግጧል። ያላህ ችሮታ ከበጎ አድራጊዎች ቅርብናትና ነብያችን አለይሂ ሰላቱ ወሰላም እንዲላሉ ይህ መልካም ነገር መጋዘን ነው። ያ መጋዘንም ቁልፍ አሉት። አላህ የመጥፎ ነገር መዝጊያና የመልካም ነገር ቁልፍ ያደረገው ባሪያ ምንኛ ንድለኛ ነው። አላህ ደግሞ ለመጥፎ ነገር መክፈቻና ለደግ ነገር ቁልፍ ያደረገው ባሪያው ወዮለት። የተባረከው የረመዳን ወር በመልካም ነገርና በበጎ ስራ የመፈካከሪያ መድረክ ነው። በዚህ ወር ያላህ ባሪያዎች ወደ አላህ አዘ ወጀለ ለመቃረብ በንጹህ ስራዎች ይሽቀዳደማሉ። የውም ያችንን ፈለግ በመከተል ነው። ቅርሳቸው አላህ ይውደድና ኢብኑ አባስ እንዲህ ብለዋል፣ ያላህ መልአክተኛ ሰለላሁ ዐለይሂ ወሰለም ከሰዎች ሁሉ የበለጠ ቸር ነበሩ። ችሮታቸው የሚበዛው ደግሞ በረመዳን ወር ከጅብሪል ጋር በሚገናኙበት ቀን ነበር። ጅብሪል ወደ ነብያችን በመምጣት በየሌሊቱ ቁርአንን ይማማሩ ነበር። ያን ጊዜ ታዳ የነብያችን አለይሂ ሰላቱ ወሰላም ቸርነት ከልቅ ንፋስ የበለጠ ፈጣን ነበር። ረመዳን የመልካም ስራ በተለይም የዚህ ወር መለያ የሆነው የምግብ ማብላት ዘርፍ መልካም ስራ መስክ ነው። ቅርሳቸው አላህ ይውደድና አብደላህ ኢብኑ ሰላም የሚከተለውን አውርተዋል።
ነብያችን ሰለላሁ ዐለይሂ ወሰለም ወደ መዲና በመጡ ጊዜ ሰዎች ሁሉ በፍጥነት ወደ እሳቸው አመሩ። እኔም ከነሱ መካከል ነበርኩኝ። ታቸውም ባየው ጊዜ ውሸታም ሰው ፊት እንዳልሆነ አረጋገጥኩኝ። እንዲህም ሲሉ ሰማኋቸው፣ ሰዎች ሆይ ምግብን አብሉ፣ ሰላምታንም አስፋፉ፣ ዝምድናንም ቀጥሉ። ሰዎች ስተኙ ተነስታችሁም ስግደትን አድርሱ። ይህን ካደረጋችሁ ሰላም ጀነት ትገባላችሁና። ይህ ከነቢያችን አለይሂ ሰላቱ ወሰላም ቃል አራት ነገሮችን አቅፏል ሲሉ የእምነቱ ሊቆች ይጠቁማሉ። ሶስቱ ከሰዎች መካከል ያለውን ግንኙነት የሚመለከቱ ሲሆኑ እነሱም ምግብ ማብላት፣ ሰላምታ ማስፋፋትና ዝምድና መቀጠል የሚሉት ናቸው። አራተኛው ደግሞ አንድ ባሪያና ከፈጣሪው መካከል ያለውን ግንኙነት የሚመለከት ነው። እሱም ሰዎች ሲተኙ መስገድ የሚለው ነው። አንድ ሰውዬ ከእስልምና ተግባራት የትኛው ነው መልካሙ ሲል ነቢያችን አለይሂ ሰላቱ ወሰላምን ጠየቀ። ያን ጊዜ ምግብን ማብላትህ፣ ሰላምታን ለምታውቀውም ለማታውቀውም ማቅረብህ ነው አሉት። በሌላ ሀዲስ እንዲህ ይላሉ፣ ማንኛውም ሰው ምጽዋት መስጠት አለበት። ያን ጊዜ ታዲያ ባይኖረውስ ተብለው ተጠየቁ። እሳቸውም በእጁ ሰርቶ ራሱን ይጥቀም፣ ምጽዋት ሚስት አሉ። መስራት ባይችልስ ደግሞ የሚል ሌላ ጥያቄ ተነሳላቸው። እሳቸውም የተቆጨን ባለ ጉዳይ ጉዳዩን ያቃልል አሉ። ይህንንስ ባያደርግ ተብለው ተጠየቁ። ያን ጊዜ በፍትህና በደግ ስራ ትእዛዝ ይስጥ አሉ። አሁንም ይህንን ማድረግ ባይችልስ ሲብለው ተጠየቁ። ያን ጊዜ ታዲያ እሳቸውም ተንኮልን ከመስራት ይታቀም፣ ይህ ለእሱ ምጽዋቱ ነው አሉ። እዚህ ላይ ልናረጋግጠው የምንፈልገው ነገር ቢኖር በጎ ስራ ማለት በጎ ነገርን አላህ የሚወደውን ለሰው ልጅ የሚጠቅምን ነገር ሁሉ ያካተተ ሰፊ ፍቺ ያለው ቃል መሆኑን ነው። እነዚህ ሁሉ ታዲያ በመልካም ጠባይ ይካተታሉ። ለዚህም ነው ነቢያችን አለይሂ ሰላቱ ወሰላም እንዲህ ያሉት፣ በጎ ስራ ማለት መልካም ጠባይ ነው። እንዲሁም ቃልም ማክበር፣ ለውለታና ለትሩፋት እውቅና መስጠት ክቡራን እንጂ የማይላበሱት መሰረታዊ መልካም ጠባይ ነው። የሚከተለውን ግጥም የተቀኘ ደራሲ ምንኛ ይደነቃል። ቃልን ማክበር የክቡር ሰው ግዴታው ነው። ብልግና ደግሞ የቃል አጣፊዎች ተቋራኛ ነገር ነው። ክቡር ሰው ምንጊዜም አብሮት የሚኖረው ሰው ግልጽ ነው። ባለጌ ደግሞ አብሮት ለሚኖረው ግልጽ አይሆንም። ሌላኛው ተቀኝም እንደዚህ ይላል፣ ክቡራን መልካም ስራ ሲያከናውኑ በደሳሳ ጎጆ በነበሩበት ቀርቧቸው የነበሩትን ሰዎች ያስታውሳሉ። ከመልካም ስራ እጅግ በጣም ታላቁ ከቤተሰብ ዝምድናዎች፣ ከጎረቤቶችና ከመላ ሰዎች መካከል የሚኖረውን መቀራረብና ግንኙነት ማጠናከር የሚለው ጉዳይ ነው። የዚህ አይነቱ ግንኙነት ከሰዎች መካከል መለማመድን፣ መተሳሰርን፣ ከመላ ሰዎች መካከል የመተዛዝንን እሴት በማስፋፋት ያለው ሚና እጅግ ከፍተኛ እንደሆነ የእምነቱ ሊቆች ይጠቁማሉ። ረመዳን ለጭቃጫቂዎችም ሆነ ለጭቅጭቅ ቦታ ሊሰጠው አይገባም። የረመዳን ወር የግንኙነት ማደሻ ወር ነው ስንል ሁለት ግንኙነቶች በተለየ መልኩ ትኩረት ይሰጣቸዋል። አንደኛው የዝምድና ግንኙነት መታደስ፣ ነቢያችን አለይሂ ሰላቱ ወሰላም የዚህ ግንኙነት ደረጃ ከፍተኛ መሆኑን ስለገለጹ የሚለው ሲሆን በቅዱስ ሐዲሳቸውም እንደዚህ ብለዋል። እኔ አላህ አዘ ወጀለ እንደዚህ አለ፣ እኔ አላህ ነኝ፣ እኔም እዝነቴ የሰፋ ነው። ዝምድናን ፈጠሩኝ፣ ከስሜም ቃል ረሂም የሚለውን ስያሜ ሰጠዋል። የቀጠላትን ሰው ቀጥለዋለሁ፣ ቆረጣትን ሰው ደግሞ በጥሰዋለሁ። ከዚያም ብትፈልጉ የሚከተሉትን አንቀጾች አንብቡ አሉ ነቢያችን አለይሂ ሰላቱ ወሰላም። ብትሾሙም በምድር ላይ ማበላሸትን ዝምድናችሁንም መቁረጥን ፈለጋችሁን? እነዚያ አላህ የረገማቸው ያደነቆራቸው አይኖቻቸውንም ያወራቸው ናቸው። ቁርአንንም አያስተነትኑምን? በእውነቱ በልቦቻቸው ላይ ቁልፎቹ አሉባትን? እንዲሁም በሌላ ሐዲስ እንዲህ ይላሉ፣ ስራዎች ሰኞና ሐሙስ ፈጣሪ ዘንድ ይቀርባሉ። በዚያ ቀናት ከአላህ ካጀጋራ በስተቀር ያለ ሰው ምህረት ይደረግለታል። ከወንድሙ ጋር በጭቅጭቅ ያለ ሰው ሲቀር እነዚህ እስከሚታረቁ ድረስ ተዋቸው ይባልና እዝነታቸው ይዘገያል።
ነቢያችን አለይሂ ሰላቱ ወሰላም መጀመሪያ መልእክት እንዳደረሱ በታዘዙበት ወቅት ዝምድና መቀጠል ከእምነት ዋልታዎች አንደኛው መሆኑን ይገልጹ ነበር። አምር ኢብኑ አብሳ የተባሉ ባልደረባ የሚከተለውን አውርተዋል። ከዕለታት አንድ ቀን ወደ ነቢያችን ሰለላሁ ዐለይሂ ወሰለም ገባውና አንተ ማነስል ጠየኳቸው። እሳቸውም እኔ የአላህ ነቢይ ነኝ አሉ። አላህ ነቢይ ነኝ ማለት ምን ማለት ነው አልኳቸው። እሳቸውም የአላህ መልእክተኛ ነኝ አሉ። እኔም አላህ ልኮሃልን ሲል ጠየኳቸው። እሳቸውም አዎን አሉ። እኔም በምን ጉዳይ የላከህ ነህ ሲል ጠየኩኝ። ያን ጊዜም አላህ ብቸኛ አምላክ እንደሆነና በሱም ማንኛውም ሰው እንዳይጀጋራ ታቦቶች እንዲሰባበሩ ዝምድና እንዲቀጠሉ በማለት መለሱልኝ አሉ። ነቢያችን ዝምድናን መቀጠል ከእምነት ምልክቶች አንደኛው መሆኑን እንዲህ ሲሉ ገልጸዋል። በአላህና በመጨረሻው ቀን ያመነ ዝምድናን ይቀጥል። ይህንን ጉዳይ አላህ አዘ ወጀል እንዲህ ሲል አረጋግጦታል። የዝምድና ባለቤቶች በአላህ መጽሐፍ ክፍሎቻቸው በከፊሉ መውረስ የተገቡ ናቸው። ሌላኛው ግንኙነት ደግሞ በአካባቢያችን ካሉ ሰዎች ጋር ያለንን ግንኙነት ማደስ ነው። አንድ ሰው ከማንኛውም ሰው ጋር ያለውን ግንኙነት ማቋረጥ የለበትም። ነቢያችን አለይሂ ሰላቱ ወሰላም እንደዚህ ይላሉ። አንድ ሰው ወንድሙን ከሶስት ሌሊቶች በላይ ሊያኮርፈው አይፈቀድም። በሚገናኙበት ወቅት አንዱ ፊቱን ያዞራል፣ ሌላውኛውም እንደዚህ ያደርጋል። ይህ ተገቢ አይደለም። ከእነሱ በላጩ ሰላም ያለው ወይም በሰላምታ የጀመረው ነው። ይህን ስንል ታዲያ በመንገድ ሲያገኘው ሰላምታ አቅርቦ ማለፉን ብቻ ማለታችን አይደለም። ልቡ እየጠላ በምላሱ ሰላምታ ቢያቀርብ ፋይዳ የለውም። ሰላሙም ከይዘቱ የተራቆተ ቅርጻዊ ሰላም ብቻ ይሆናልና። እዚህ ላይ የታሰበው ሰላምታ ሰላም የሚለው ቃል ያዘለው እውነተኛው ሰላምታ ሲሆን ከራስ፣ ከቤተሰብ፣ ከጓደኛ፣ ከጎረቤት፣ ከባልደረባ፣ ከሰው ልጅ፣ ከእንስሳት፣ ከእጽዋት ብሎም ከመላው ዓለም ጋር ያለውን ሰላም መፍጠር የሚለውን ያካትታል። ይህንን ጉዳይ አላህ ስብሓነሁ ወተዓላ እንዲህ ሲል ያረጋግጠዋል። እናንተ ያመናችሁ ሆይ ሁላችሁም በመታዘዝ ውስጥ ግቡ፣ የሰይጣንንም እርምጃዎች አትከተሉ፣ እርሱ ለእናንተ ግልጽ ጥላታችሁ ነውና። ይህንን ቃሌን ተናገርኩኝ፣ ለእኔና ለእናንተም ታላቁ አላህ ዘንድ ምሕረትን እለምናለሁ። ምስጋና ለዓለማቱ ጌታ ለአላህ ይገባው። የአላህ መልእክተኛ ነቢያችን መሐመድ አለይሂ ሰላቱ ወሰላም በመሆናቸው መሰክራለሁ። ጌታዬ ሆይ በእሳቸው በቤተሰቦቻቸው በባልደረቦቻቸው በሙሉ ሰላምታ እና እዝነት ይሁን። ሙስሊም ወንድሞች ሆይ አላህ አዘ ወጀለ በጥበቡ የረመዷን ወር የመጨረሻ 10 ቀናት መልካም ስራ ሲሰራ የቆየው ሰው ስራውን እንዲጨምርበት፣ በችልታ አሳለፈው ደግሞ ያን ያሳለፈውን በቀሪዎቹ ቀን እንዲያካክስ መልካም አጋጣሚ አድርጎታል። እነዚህ ቀናት በፈጣሪ ስጦታዎችና በጌታ ችሮታዎች የተሞሉ ናቸው። በመሆኑም ሙስሊም ሁሉ እነዚህን ችሎታዎች ለማግኘት ጥረት ማድረግ ይኖርበታል። ነቢያችን አለይሂ ሰላቱ ወሰላም እንዲህ ብለዋል፣ ለጌታችሁ በዘመናችሁ ቀናት ችሎታዎች አሉት። እነዚህን ችሎታዎች ለማግኘት ጥረት አድርጉ። ምናልባትም ከእናንተ አንዳችሁ ከእነዚያ ችሎታዎች አንደኛውን ያገኝና ከዚያ በኋላ መናጢነት ላይ ያገኘው ይከጀላልና። ነቢያችን አለይሂ ሰላቱ ወሰላም የረመዳን የመጨረሻ 10 ቀናት በተጨማሪ ኢባዳ ያሳልፏቸው እንደነበርም ተገልጿል። እነዚህ 10 ቀናት ትኩረት ለምንሰጣቸው የሚገባ የነቢያችን አለይሂ ሰላቱ ወሰላም ፈለግ የምንከተልባቸው ሲሆኑ ከእርሳቸው አላህ ይወደድና እናታችን አይሻ እንዲህ ብል ሲሉ አውርተዋል። እርሳቸው የረመዳን የመጨረሻ 10 ቀናት በገባች ጊዜ ነቢያችን አለይሂ ሰላቱ ወሰላም በአጭር ይታጠቁ፣ ሌሎታቸውን በኢባዳ ነቅተው ያሳልፉና ቤተሰቦቻቸውንም ለኢባዳ ያነቃቁ ነበር። በረከት ለጋሹ አላህ አዘ ወጀለ እነዚህ 10 ቀን የረመዳን መጨረሻ ሌሊቶች የቀድር ሌሊት በምትባል ከ1000 ወር በምትበልጥ ሌሊት አክብሯታል። ነቢያችን ሰለላሁ ዐለይሂ ወሰለም ከዕለታት አንድ ቀን ከእርሳቸው አላህ ይውደድና ጃሂድ የሚከተለውን አውርተዋል። ከእስራኤል ነገድ የሆነ የአንድ ሰው ስራ ነቢያችን አወሩ። ይህ ሰውዬ ታላቁ አላህ መንገድ መሳሪያ አንግቦ ለ1000 ወራት ያህል ሲዋጋ ቆየ።
ያን ጊዜ ሙስሊሞች ተደነቁ። በዚህን ወቅት ይቺ የቅዱስ ቁርአን አንቀጽ ምዕራፍ ወረደች። ቁርአኑን በመወሰኛይቱ ሌሊት አወረድ ነው። መወሰኛይቱ ሌሊት ምን እንደሆነች ምን አሳወቀ? መወሰኛይቱ ሌሊት ከሺወር በላጭ ናት። በእርሷ ውስጥ መላእክትና መንፈሱ በጌታቸው ፈቃድ በነገሩ ሁሉ ይወርዳሉ። እርሷም ጎህ እስከሚወጣ ድረስ በሰላም ናት። በዚህ ሌሊት በፍጹም ልብ የሚሰራ ማንኛውም ኢባዳ ከአንድ ሺህ ወር ወይም በአንድ ሺህ ወር ከመዋጋት የበለጠ ምንዳ አለው። ነቢያችን በዚህች ሌሊት የሚሰግድ ሰው ወንጀል ምሕረት እንደሚደረግለት እንደዚህ በማለት ጠቁመዋል። የቀድር ሌሊት በሙሉ እምነት እንዲሁም ምንዳን በማሰብ ያሳለፈ ሰው ከዚያ በፊት የነበረው ወንጀሉ ይማርለታል። ስለዚህም ማንኛውም ሙስሊም ወደ አላህ በመቃረብ ምሕረትን ተስፋ በማድረግ ይቺ ሌሊት ነቅቶ በኢባዳ ማሳለፍ እና ጥረት ማድረግ ይጠበቅበታል። ይቺ ወሰን የሌለው የአላህ ችሮታ የሚወርድባት ሌሊት በየትኛው ጊዜ በልዩ መልኩ እንዴት እንደምንፈልጋት ነቢያችን አለይሂ ሰላቱ ወሰላም እንዲህ ሲል ጠቁመውና የቀድር ሌሊት በሮመዳን መጨረሻ 10 ቀናት በነጠላ ቀናቶች ፈልጓል። ይህንም ማለትም በ23 በ25 በ27 እና በ29ኛው ሌሊቶች መ ነው። በእነዚህ ቀናት ከሚከናወኑ ኢባዳዎች አንዱ ደግሞ የፊጥርን ዘካ መስጠታችን ነው። የፊጥር ዘካ ለጾመኛው ጽዳት፣ ለምስኪኖች ደግሞ እንዲሁ ምግብ መሆኑን ቅርሳቸው አላህ ይውደድና ኢብን አባስ እንደዚህ ሲሉ አውርተዋል። የአላህ መልእክተኛ የፊጥርን ዘካ ግዴታ ያደረጉት ከጨዋታና ከመጥፎ ቃል ጾመኛው ነፃ እንዲሆንና ለምስኪኖችም ምግብ ይሆን ዘንድ ነው። ከስግደት በፊት የተሰጠች ከሆነ ዘካዋ ተቀባይነት ይኖራታል። ከስግደት በኋላ የምትሰጥ ከሆነ እንደ ማንኛውም ምጽዋት እንጂ እንደ ዘካ አትቆጠርም። እንዲሁም በእነዚህ ቀናት የምንፈጽመው ሌላው ኢባዳ በጸሎት መታተራችን ነው። በሮመዳን ጸሎት ተቀባይነትህ ተስፋው ሰፊ ነው ስንል በዚህ በአስሮቹ ቀናት ያለው ተስፋ እጅግ በጣም ሰፊ ነው። የአላህ መልእክተኛ ሆይ እኔ ከዕለታት አንድ ቀን እናታችን አይሻ እንዲህ ሲሉ ጠየቁ። የቀድርን ሌሊት ካገኘኩ ምንድን ማለት አለብኝ አሉ። ያን ጊዜም አላሁመ ኢነከ አፉውን ከሪሙን ቱሒቡ ልዓፍወ ፋዕፉ አኒ በይ አሉ። ጌታዬ ሆይ አንተ ምህረት አድራጊ ነህ፣ ምህረትንም ትወዳለህ፣ ለእኔ ምህረት አድርግልኝ በይ አሏት። የእነዚህን የተባረኩ ሌሊቶች የትርፋት ላለማጣት የቀድርን ሌሊት በጸሎት አላህን በማስታወስ ቁርአንም በመቅራት እንዲሁም ወደ አላህ በሚያቃርቡ ነገሮችን ስራ በመስራት ልናሳልፋት ይገባል። የአላህ ችሮታዎች እንዲያመልጠን ጥንቃቄ ማድረግ አለብን። በዚህች ሌሊት የአላህን እዝነት ማጣት ማለት ታላቅ ነገር ነው። ነቢያችን ሰለላሁ ዐለይሂ ወሰለም እንደዚህ ብለዋል፣ በሱ አላህ ከአንድ ሺህ ወር የበለጠ ሌሊት አድርጓል። የእሷን በጎ ስራ ያጣ መልካምን ስራ ሁሉ አጣ። ጌታችን ሆይ አንተ ምህረትን ታደርጋለህ፣ ምህረትንም ትወዳለህ፣ ለእኛ ምህረት አድርግልን።